ኢፌዴሪ የህዝብ ተወካዮች ምክር ቤት ባካሄደው አንደኛ ዓመት የስራ ዘመን አንደኛ መደበኛ ስብሰባው በሚኒስትሮች ምክር ቤት በሀገር ህልውናና ሉዓላዊነት ላይ የተደቀነን አደጋ ለመከላከል በወጣው የአስቸኳይ ጊዜ አዋጅ ላይ ምክክር በማድረግ አጽድቋል። በምክር ቤቱ የመንግስት ተጠሪ ሚኒስትሩ አቶ ተስፋዬ በልጅጌም የረቂቅ አዋጁን አስፈላጊነት ሲያብራሩ መንግስት የሀገርን ህልውና ሉዓላዊነትና የግዛት አንድነት ከውስጥም ሆነ ከውጭ ጠላት የመጠበቅ የህግም ሆነ የሞራል ኃላፊነትና ግዴታ ያለበት በመሆኑ ይሄ ሊወጣ እንደቻለ አብራርተዋል። በዚህ መነሻነትም የምክር ቤቱ አባላት ሀሳብና ጥያቄዎችን አንስተዋል። እዙን የሚመራው መምሪያ ፖለቲካሉን እና ሚሊተሪ ዊንጉን የሚመራ ሆኖ በጠቅላይ ሚኒስትሩ በቀጥታ መመራት እንዲመራ ያልተደረገው ለምንድን ነው? ያለአግባብ ስልጣን ያለአግባብ መጠቀም እንዳይኖር ክትትል የሚያደርግበት ምን ሁኔታ አለ? ምን አንድ ጥያቄ ነው። ሌላው በምክር ቤቱ ከተነሱ ጥያቄዎች ውስጥ በአስቸኳይ ጊዜ አዋጁ ከተካተቱት የሚዲያ ትግበራና ከእርምጃ አወሳሰድ ተመጣጣኝነት ጋር ነው። በተለምዶ ባለፉት 10 ዓመታት ስንሰማቸው ከነበሩት ሽብርተኞች እየተባሉ ከሚጠሩት ከነ አይኤስ እና ከነ ቦኮ ሃራም በእጅጉ የተለየ ነው። ሰይጣን የሚተካከለው አልመሰለኝም። ከፈጣሪና ከፍጡር ጋር ነው የተጣለው። ከፈጣሪ ጋር ብዬ ስል አብያተ ክርስቲያናትን፣ መስጊዶችን በይፋ በከባድ መሳሪያ እያወደመ ነው። ከፍጡር ጋር ብለን ስንል ሰውን ብቻ አይደለም፣ ምንም የማያውቁት መገልገያ እንሆነው የተሰጡንን ከብቶችን በጥይት የሚመታ አዝርትን በመደዳ ሰዎች በቀጣይ እንዲራቡ የሚያደርግ ከአትክልትም ከእንስሳትም ከሰውም የተጣላ ኃይል ነው። ስለዚህ ለዚህ 10 ዓመት ማለት በጣም አበረታች ነው። የፈለግኩትን እገላለሁ፣ የመጨረሻው የሚፈረድብኝ ግን 10 ዓመት ነው ማለት ነው። እንዴ እናውቃለን፣ ህግ እኮ ሴቶች መደፈር የለባቸውም። ከፍተኛ የተባለ አስገድዶ መድፈር ህግ ግን 15 ዓመት ያስቀጣል። የተቀመጠው እርምጃ ተመጣጣኝ ነው ወይ? አንደኛው የጦርነት ግንባራችን የሚዲያው ነው። ሚዲያው ላይ የተቀመጠው አዋጁ ያስቀመጠው ፍቃድ ያላቸውን ሚዲያዎችና ጋዜጠኞችን ብቻ ነው። በበኩል በጣም እያስጨነቀ ያለው ወጣቱንም ጭምር እያደናገረ ያለው ሌላው ይሄ ኢንፎርማል ሚዲያ ነው። ከምክር ቤቱ ለተነሱ ጥያቄዎች ማብራሪያ የሰጡት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ከማስፈጸም ተግባር ጋር ተያይዞ እዙ ለጠቅላይ ሚኒስትሩ ተጠሪ መሆኑን ገልጸው በአዋጁ መሰረትም የሰብአዊ መብት ጥሰቶች እንዳይኖሩ ትኩረት ተሰጥቶ እንደሚሰራም ተናግረዋል። አስቸኳይ ጊዜ አዋጁን አፈጻጸም የሚመራው የመምሪያው እዝ የሚመሩት ኤታማዦር ሹሙ ቢሆኑም ተጠሪነቱ የእዙ ተጠሪነት ለጠቅላይ ሚኒስትሩ እንደሆነ በአንቀጽ 7 ንዑስ አንቀጽ 2 ተቀምጧል። ስለዚህ የበላይ ሆነው የሚከታተሉትና የሚመሩት ተጠሪነቱም ለጠቅላይ ሚኒስትሩ ስለሆነ ጠቅላይ ሚኒስትሩ እንደሆኑ ተመላክቷል። ስልጣንን አላግባብ መጠቀም የአስቸኳይ ጊዜ አዋጁን አፈጻጸም ሰበብ አድርጎ ዜጎችን አላግባብ ማንገላታት፣ ለግል ጥቅም ለማግኘት መሞከርን ትኩረት ሊሰጠው ይገባል ተብሏል። ለዚህም ነው ከዚህ ቀደም በነበሩ የአስቸኳይ ጊዜ አዋጆች ባልነበረ መልኩ እዚህ አዋጅ ውስጥ እንዲካተት የተደረገው። ከመገናኛ ብዙሃን አተገባበር ጋር ተያይዞ ማብራሪያ የሰጡት ሚኒስትሩ አስፈላጊ ሆኖ በተገኘበት ጊዜ ሁሉ ሕጉን በተላለፉ የመገናኛ ብዙሃን ላይ አስፈላጊው እርምጃ እንደሚወሰድም ተናግረዋል። መገናኛ ብዙሃን ጋር በተገናኘ ፈቃድ ያላቸውን ላይ ነው ያተኮረው አዋጁ እና ሌሎች ከዚህ ውጪ ያሉ ኢመደበኛ የሆኑ ወይም የማህበራዊ ሚዲያዎችን እሳ በተመለከተ ምንድን ነው የታሰበው ለሚለው እንግዲህ የአዋጁን አንቀጽ 4 ንዑስ አንቀጽ 4 በምናይበት ጊዜ የመገናኛ መንገዶችን ማንኛውንም የህዝብ መገናኛ ማቋረጥ ወይም መዝጋት እንደሚቻል ያስቀምጣል። ስለዚህ አስፈላጊ ሆኖ በተገኘው ልክ እነዚህም ፕላትፎርሞች ወይም እነዚህ መዝጋት እስከ ማቋረጥ የሚደርስ ስልጣንን የሚሰጥ ስለሆነ ያም እንደ አስፈላጊነቱ እርምጃ ሊወሰድበት የሚችልበት የህግ ማዕቀፍ ነው የአስቸኳይ ጊዜ አዋጅ።
አሸባሪው ቡድን የሚፈጽመው ግፍ ከባድ ሆኖ ሳለ አስቸኳይ ጊዜ አዋጁ ያወጣው የእርምጃ አወሳሰድ ተመጣጣኝነት የለውም ለተባለው ሐሳብ ምላሽ የሰጡት ሚኒስትሩ ሰብአዊነት ላይ የሚፈጸሙ ወንጀሎች በአስቸኳይ ጊዜ አዋጁ ሳይሆን በመደበኛው ሕግ እንደሚታዩ ተናግረዋል። ሰብአዊነት ላይ የሚፈጸሙ ወንጀሎች፣ የጦር ወንጀሎች፣ ከዛም ያለፈ አይነት ተደርገው ሊፈረጁ የሚችሉ አይነት ወንጀሎች በዚህ አስቸኳይ ጊዜ አዋጅ አይደለም የሚዳኙት። እንደዛ ያሉ ወንጀሎች የሚዳኙት በመደበኛው የወንጀለኛ መቅጫ ሕጋችን። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የምክር ቤቱ አባላት ማብራሪያ እንሻለን ባሉት የአስቸኳይ ጊዜ አዋጁ ተጨማሪ ሐሳብ ላይም ምላሽና ማብራሪያ ሰጥተዋል። የሕዝብ ተወካዮች ምክር ቤትም በሚኒስትሮች ምክር ቤት የቀረበለትን የአስቸኳይ ጊዜ አዋጅ በአንድ ድምጽ ተቀበለና በአብላጫ ድምጽ አጽድቋል። በሌላ በኩልም ምክር ቤቱ የቀረበለትን 7 አባላት የያዘውን የአስቸኳይ ጊዜ አዋጅ አስፈጻሚ ምርማሪ ቦርድ አባላትንም በሙሉ ድምጽ አጽድቋል።